ልጅ የእናቱ ቤት እጣ ደርሶታል። ሊኖርበት እንዳይመስላችሁ። ልጅ የእናቱ ቤት እጣ ደርሶታል። ሊኖርበት እንዳይመስላችሁ። ሊያፈርሰው እንጂ ለተደራጁት ቡድኖች እጣ በሚወጣበት ወቅት ይህ ባለ ታሪካችን ወጣት ያለበት ቡድን የራሳቸውን ቤት እንዳያፈርሱ እጣ ይወጣላቸዋል። ታዲያ እዚህ ቡድን አባላት ሳይውሉ ሳያድሩ ወደ እናቱ ቤት ይገሰግሳሉ። እናት በልጃቸው እየተመሩ የመጡትን የሰፈር ልጆች ሲያዩ አመጣጣቸው ከቤታቸው ጎራ በማለት እንደ ቀደመው ጊዜ ሁሉ ሊጫወቱ እንደሆነ እርግጠኛ ሆነዋል። ብዙ ሳይቆይ ግን እናት ግምታቸው የተሳሳተ መሆኑን ወጣቶቹ አረዷቸው። የመጣ ነው ቤቱን እንድናፈርስ ታዘን ነው አሏቸው። እናት በሁኔታው እጅግ በጣም ቢደነግጡ የተላኩት ወጣቶች ማንነት ዳግም ሌላ የተስፋ ጭላንጭል ዘራባቸው። ከአፍራሽ ወጣቶች ውስጥ አብዛኛዎቹ የእሳቸውን እንጀራ በሚጥሚጣ እየበሉ ውሃና ጠላቸውን እየጠጡ ያደጉ ሲሆኑ፣ አንደኛው ደግሞ አምጠው የወለዱት የገዛ ልጃቸው ነው። ስለዚህ ቤታቸው ከመፍረስ እንደማይተርፍ ቢገባቸውም ቢያንስ እንኳን ምንም ሳይስተካከል በጀሞ አካባቢ የተሰጣቸውን ቤት እስከሚያስተካክሉ እንደሚታገሰዋቸው እርግጠኛ ሆነዋል። በድጋሚ ሌላ የተሳሳተ ተስፋ። ወጣቶቹ አንዴ መተናል ሳናፈርስ አንመለስም በሚል ተዘጋጁ። በጣም በጣም አሳዛኝ ታሪክ ነበር እና አንዱ ልጅ እናቱ ላይ ተነስ እና እናቱ አታፍርስብኝ አይደለም ያለች፣ ዛሬ አታፍርስብኝ ያለች። ወደ 4 ኪሎ ዋልታ እንድትመራ ሲደረግም ሪፎርሙን የዋልታን ሪፎርም ስናደርግ አንድ ሰው አልተባለ። የሪፎርም ጥቅሙ ይሄ ነው ነው የምልህ። ሪፎርም ባይሆን አብዮት ቢሆን ኖሮ እነሱ ቦታቸው ሌላ ነው። ውስጥ የሚታገሉ ፖለቲካ ኃይል መቀየር ያልቻለው ነገር ፖለቲካ ሪዮት አለሙን አይደለም ወይም አስተሳሰቡን አይደለም የችግር መፍቻ ዘዴው ነው። ኮሪደር እኮ እኛ ጋርም ሊጀመር እኮ ነው። እንዲህ አይነት መጓጓዝ መቼ ነው የሚደርስልን ምናምን። በጣም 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 ትልቅ አቅም ነው ኢትዮጵያ እየያዘች ያለችው። ፕሮጀክት የመፈጸም አቅም ደሞስ ቻይናዎች አላዩ። እነኛ ሰው ይመሰረታቸው ነው አላዩ። ሌላ የውጭ ሀገር ሰፋት አላዩ። እኔ አዲስ አበባ መስተዳድር ዋልታ እንደሚሰራልኝ ዋልታ አዲስ አበባ መስተዳድር እንዳለው ቅርበት ጠርቶ ይሰጡን አልነበር እንዴ? ስንት አመት ነው ከዚህ ጋር እዚህ ግቢ መነበስ ግን 2 አመት ነው ያለው። ይሄ ከፈረሰ በኋላ ሌላ ቤት መከራየት ተቸግሬ ነበር። ከፈረሰ ቀን አይቱ አልቤር ቢልፒ ስለ ደጅ ተጠብጦ አንድ ቀን አድሬ ለመመለስ እቃው የት እንዳለ አላውቅም። እስካሁን ድረስ እዛው ሄዷል። ታይቶ 5 አመት ነው የሚወጣው። እዚህ ቤተ መንግስት አካባቢ መሆን በፊት እንዳልኩ የግፍ እንትን መሆኑ ሰለባ መሆን ነበር። ሰው ነው የሚፈርስ የነበረው። በጣም በጣም አሳዛኝ ታሪክ ነበር እና አንዱ ልጅ እናቱ ላይ ተነስ እና እናቱ አታፍርስብኝ አይደለም ያለችው፣ ዛሬ አታፍርስብኝ ያለችው። እጃችን እንዲህ እጄ እንዲህ ብዘረጋ ቤቱ ሞሏል። እየቀለኩ አለ ወሎ ፍራሽ ንዘረጋ ፍራሽ ከተዘረጋ ቤታችን አይከፈትም በሩ በቀረ። ስለዚህ ቤቱን እየረጎርኩኝ ወደኋላ ሄዳለሁ እና በቂጤ ቡታጋዙን ቤተ መንግስቱ ፊት ለፊት አለ። እውነት ነው። ወጤ ተረፋ ብለህ መጮህ አትችልም። ያው ማነጻጽረው ከአቧሬ ጋር የአዋሪ አካባቢን ለመቀየር ዝቅተኛ ገቢ ላላቸው ወገኖች የተገነባ የጋራ የመኖሪያ መንደር ይህን ቦታ ብዬ ማስበው እኔ የደመላሽ ነው። ይሄ አዋሪ እናንተ ሰፈር ነው? ተለወጠ እኮ ረሳ ነው እኮ ድንገት መተን ረሳ ነው እኮ። ማን የሰራው ይህንን ቤት? ማን የሰራው? አሁን ነበርና ሆነ መጽሐፌ ላይ ቤተ መንግስት ደጃፍ ግፎችና በረከቶች ብዬ ነው የማነሳው። ሰዎች የሚራመዱበት ሰዎች የሚያርፉበት ከዚህ በላይ ደም መለስ ምን አለ? ለምን ትቀስራለህ? እንደሰው አትሰራም ወይ ምናምን ሲባል እኔ በሶስት ምክንያት ነው የምሰራው። አንደኛው እግዚአብሔር የሚከብርበት ከሆነ፣ ሁለተኛው ሀገር የሚጠቅም ከሆነ፣ ሶስተኛው እኔ ማተርፍበት ከሆነ ነው የምሰራው። ሶስቱም ካላማ አልሰራም የሚል ነው። የሸራተን ቁልቁለት ሰውን የሀገሩ ባለቤት የማድረግ ትግል ነው። የሪፎርም ዋና ነገር ህዝቡን የሀገሩ ባለቤት የማድረግ ትግል ይገባዋል። በቃ ሰው በዚህ መንገድ ላይ መራመድ ዲዘርቭ ያደርጋል። ይሄ ብሔራዊ ቲያትር በሶስት ነው ቲያትር ውስጥ ተሰርቶ ተጠናቆ ያለቀ። ከዛ በላይ ጩኸቱ ሲገነባ ያ ምን ያደርጋል። ህንፃ እንደመጡ ከስደት ሲያሰሩት ለእሳቸው ወይም ሊ ፐርፐዝ አይደለም። ትልቅ ህንፃዎች ሲሰሩ ምን ያደርጋል እዚህ ምን ያደርጋል ይባል ነበር። ውሃቱ ራሱ አንድ አይነት ነው። ክብ ነው ኢትዮጵያ። ክብ ነው። እውነት ነው። ኢትዮጵያ ታሪክ ወደ ደረስንበት ወደ መድረሻችን መልሰን ደረሰ ማለት ነው። ጽሁፎቹ በጣም እናመሰግናለን።